ትናንትናቸውን ያረሱ የተማሩበትን ትምህርት ቤት ያስታወሱ የቀድሞ ተማሪዎች ዛሬ ላይ በተማሩባቸው ትምህርት ቤቶች ቁሳቁስ በማሟላት ብሎም የመማሪያ ክፍሎች ግንባታ ላይ ሲካፈሉ ይስተዋላል የተግባርም የበለጸገ ሀገር የሰለጠነ ማህበረሰብ ለማግኘት ፋይዳ የጎላ መሆኑ አጠያቂ አይደለም ምክንያቱም ከስርዓተ ትምህርት ባሻገር የትምህርት ቤቶች አደረጃጀት ወሳኝነት አለውና በጎንደር ከተማ አስተዳደርም ትምህርት ቤቶችን የመደገፍ ተግባር በተለያየ መንገድ በተደራጁ ወገኖች በስፋት እየተከናወነ ነው ትናንትና በዛች ትምህርት ቤት በእያንዳንዱ ትምህርት ቤት ተምረው ያለፉ ልጆች ዛሬ ያሉበት ደረጃ የትናንትና በመጡበት መንገድ ና ለእያንዳንዱ የህይወት መንገዳቸው ማህበረሰቡ ያደረገው አስተዋጽኦ ውጤት ስለሆነ ትናንትና ያገኙትን በጎድል ሌሎች እንዲያገኙ እዳቸው መክፈል አለባቸው እኛም ከዚህ መነሻ ባለፉት ሁለት ዓመታት ለተማሪዎች እና ለአካባቢው ማህበረሰብ የተሻለ የትምህርት መሰረተ ልማት ይኖር ዘንድ ጥረት እያደረግን ነው እንደ ሀገር የትምህርት ቤቶች አደረጃጀት ብሎም ተገቢውን ደረጃ ሟልተው ትምህርት ለመስጠት ያላቸው ቁመና ውስንነት ያለበት መሆኑ ይነሳል በአማራ ክልል ብቻ ያለውን ሁኔታ ብንመለከት እንኳን በአሁኑ ሰዓት ትምህርት ከሚሰጥባቸው ትምህርት ቤቶች ተገቢውን ደረጃ የሚያሟሉት ሀያ ከመቶ እንኳን አይሞሉም በጎንደር ከተማ አስተዳደር ያለው ሁኔታ ከዚህ የተለየ አይደለም ከ 3 የመጀመሪያ ደረጃ ትምህርት ቤት አንደኛና መካከለኛ ደረጃ ትምህርት ቤቶች መካከል ደረጃ ሁለት የተመደቡ 34 ትምህርት ቤቶች ናቸው 79% ነው ደረጃ 3 የተመደቡ 9 ትምርት ቤቶች 29.9 ነው ደረጃ 4 የተመደበ የገባ የለም በአጠቃላይ ከደረጃ በታች ደረጃ አንድና ሁለትን ወስደን ስናይ 34 ትምህርት ቤት ወይም 79 አካባቢ ነው ማለት ነው በአንደኛ ደረጃ በከተማዋ ከሚገኙ ቅድመ መደበኛ ትምህርት ቤቶች ደግሞ 83 ከመቶ የሚሆኑት የሚጠበቅባቸውን ደረጃ ላሟሉም የሚለው የከተማዋ ትምህርት መምሪያ ግማሽ ያሉ ሁለተኛ ደረጃ ትምህርት ቤቶችም ከደረጃ በታች ናቸው ከሚቀርቡት ቁጥር ማስረጃዎች ባሻገርም የደረጃ መጓደሉ በተጨባጭ መማር ማስተማር ሂደቱ ላይ ከፍ ያለ ተጽዕኖ እያሳደረ ነው የምንማርበት ክላስ ዝናብ በሚዘንብበት ወቅት በጣራው ቀዳዳ በመሆኑ የተነሳ ደብተራችንን ያበላሸዋል አዋራ ይገባብናል ከዚህኛው ክላስ በምታስተምርበት ወቅት ቲቸሮቹ ከዛኛውን የምንማረውን ተማሪዎች የእነዛኞች ክላስ ድምፅ ወደዚህ ይመጣና የተማሪዎችን አቴንሽን ይሰርቃል ወንበሮቹም ብቻ አይደለም ወለሉም አዋራ አለው እና ጣራዎቹም ያፈሳል። በከተማዋ ትምህርት ቤቶች የፈራረሱ መማሪያ ክፍሎችን ማየት ቤተመጻሕፍትና ቤተሙከራን ብርቅ የሆነባቸው ትምህርት ቤቶች ብዙዎች ናቸው ታዲያ ችግሩ ማስተካከል ለመንግስት ብቻ የሚተው አይደለም ያሉ አካላት የመፍትሄው አካል ለመሆን ጥረቶች እያደረጉ ይገኛሉ 60 ሚሊዮን ብር ያላነሰ ወጭ ያስወጣል ተብሎ ነው የሚታሰበው ከነ ፊኒሽንጉ ያሰብነው መማሪያ ክፍል ግን በአጠቃላይ ከአይሲቲ ከመምህራብ ማረፊያ ከላቦራቶሪ ክፍሎች ውጭ ሰላሰራት መማሪያ ክፍሎች በዚህ ህንፃ ላይ ይሰራሉ ተብሎ ይታሰባል የጎንደር ከተማ አስተዳደር ትምህርት መምሪያ እንደሚለው በተለያየ መንገድ የተደራጁ የቀድሞ ተማሪዎችን ጨምሮ ዘርፉን ለመደገፍ ፍላጎት ያላቸው አካላት ከ180 ሚሊዮን ብር በላይ የሚያወጣ ተግባርን እያከናወኑ ነው ከትምህርት ተቋማት ግንባታ ጋር በተያያዘ በአልማ በኩል ወደ 63 ሚሊዮን ብር በመበጀት በጥቅሉ ወስደን ካየን 10 ትምህርት ቤቶች 12 ብሎኮች 68 መማሪያ ክፍሎች እየተሰሩ ሲሆን በአምስት ትምህርት ቤቶች 26 መማሪያ ክፍል ግንባታዎች በዚህ አመታው የሚጠናቀቁ ናቸው በአካባቢው ተወላጆች በቀድሞ ተማሪዎች ወይም ግብረሰናይ ድርጅቶች እና መንግስታዊ ተቋማት በኩል በ11 ትምህርት ቤቶች ከ120 ሚሊዮን ብር በላይ በማሰባሰብ ከ 0 ወይም እስከ G+2 የሆኑ ግንባታዎች እየተገነቡ ያሉበት ሁኔታ ነው ያለ ይሁን እንጂ ዛሬም በጎንደር ከተማ እንዲህ የፈራረሱ ወለላቸውም አቧራማ የሆኑ ክፍሎች ለመማሪያነት ያገለግላሉ እኒህን መሳይ ችግሮችን በማሻሻል ምቹ የመማር ማስተማር አካባቢ ለመፍጠር የሚያስፈልጉ ግባቶችን በመለየት ጥናት ማድረጉን የሚገልጸው የከተማ አስተዳደሩ ትምህርት መምሪያ የጥናቱ ውጤት እንዳመላከተው ሁኔታዎችን ለመቀየር የሚያስፈልግ የገንዘብ መጠን የባለደርሻ አካላት ድጋፍ የሚፈልግ ነው በአንደኛና መካከለኛ ደረጃ ትምህርት ቤቶች በ ትምህርት ቤቶች ውስጥ ባደረግነው ጥናት ንጹህ መጠጥ ውሃ የሚያገኙ ትምርት ቤቶች 14 ትምርት ቤቶች ናቸው መጸዳጃ ቤት ያላቸው ትምርት ቤቶችን ወስደንካየን ካየን በአንደኛና መካከለኛ ደረጃ 3 ትምርት ቤቶች ወይም 4% ነው ቤተ መጻፍት ያላችሁን ወስደን ካየን 9 ናቸው ሁለተኛ ደረጃ ትምህርት ቤት ንጹህ መጠጥ ውሃ የሚያገኙ ትምርት ቤቶች ሁለት ናቸው የትምርት ቤቶች የመሰረተ ልማትና የግባታ አቅርቦት ችግር ለመቅረፍ በፋይል ጥናት ተደርጎ በ1.4 ቢሊዮን ብር በላይ እነኚህን ችግሮች ለመሙላት ያስፈልገናል በሚል በጥናት ደረጃ ፕሮፋይል ተዘጋጅቶ የቀረበበት ሁኔታ ነው ያለ መደጋገፉ የቆየ ልማዳችን የሚሉት በጎንደር ከተማ በተለያየ መንገድ የተደራጁ የዘርፉ አጋሮችም ሀገርን መገንባቱ የሀገር ወዳዶች ሁሉ ድርሻ ነው ና ትብብር ማድረጉ ሊጠናከር ይገባል የሚል እምነት አላቸው እያንዳንዱ በተማረበት ትምህርት ቤት አንድ ጠጠር ቢጥል ዛሬ በትምህርት ላይ የሚሰራው ስራ በሀገር ላይ እንደተሰራ ነው የሚቆጠረው ያለ ትምህርት ሀገራት ኖረው ሀገር የምትገነባው በውቀት ነው ስለዚህ በየት ቤቶ ያላችሁ የተማራችሁ የቅድሞ ተማሪዎች አገራችን እናስባል የምትሉ ከሆነ በእነዚህ ትምህርት ቤቶች ላይ ስራ ማስራት እንዳለባችሁ መልእክት ለማስተላለፍ ፈልጋለሁ